ماشي. أنا እርስ በርሳችን ከመፈቃቀር ራቅን። የራሳችንን ጉድፍ ከማየት የጓደኛችንን ጉድፍ ለማየት ዓይናችን ተከፈተ። እኛ ያልሰራነው የቤት ስራ ብዙ ተከምሮ እያለ ጓደኛችን ያልሰራውን የቤት ስራ ካልሰራን አልን። ህይወታችን እዚህ ማየት ቀርቶ እዛ ማየት ጀመርን። ወዳጆቼ ምን እንደሆነ ባላቅም፣ ምን ችግር እንደመጣብን ባልረዳም፣ ግን እንደዚህ ነገር ይሰማኛል። ይሄ የኔ ስሜት ነው። ራሳችንን እንድናይ ይርዳን አምላክ። ወደ ራስ ማየት፣ ወደ ራስ ማሰብ፣ ራስን ወደ ማስተካከል እንድንሄድ አምላክ ያግዘን። ይሄ ነው እኔ የምላችሁ። ምክንያቱም ሁላችንም በዘረኝነት ሀሳብ ሩቅ የምናስብበትን ነገር ስብር አድርገን እዚች የነገ ሽንኩርት፣ የነገ ምሳ፣ የነገ ሁሉ ነገር የነገ። ይገርማል በእውነት። ድሮ ታሪክን ስናይ እኔንም ጨምሮ ነው እያወራ ያለሁት፣ የሚያወራውም የማንኖርበት እኮ ዓለም ላይ ነው ያለን። አውሪውም ሕይወቱን አይኖረው፣ ሰሚውም ኑሮውን አይኖረው። እንግዲህ አንድ ጊዜ ይሆነን፣ ግን ልባችን ያንጻልን። አንተ የኬፋ ነህ፣ አንተ የአጵሎስ ነህ፣ አንተ የእንትና ነህ፣ አንተ የእንትና ነህ ከማለት መድኃኒዓለም ያወጣ። እውነት እኔ የምለው ይሄንን ነው። ሁላችንም በማስተዋል ራሳችንን ብቻ እንድንመለከት፣ የሰውን ሀሳብ እንዳንቆርጥ እንዳንገፋ የምንሆንበት ዘመን ያንጣል። ብዙዎች ምርጥ ሰዎች እንዳሉ፣ አስተዋዮች እንዳሉ አውቃለሁ፣ ይታወቃሉ። በዓለም ላይ ሁሉም ሰው በደምሳሳው በጭፍልቅ ተደርጎ ሁሉም ሰው ማሰብ ተሳነው የሚባልበት ጊዜ አይደለም። ግን ጥቂቶች ውሸት ሲበዙ፣ ያው እንደምታውቁት ፌስቡካችን በውሸት ሞላ። ለምንፋቀርበት ጊዜ ከመስጠት ይልቅ ለምንጣላበት በጣም ብዙ ጊዜ መስጠት ጀመርን። እኔ እናንተን የምወድበትን ጊዜ ወዳችኋለሁ ብዬ ከማካፈል ይልቅ እጠላችኋለሁ፣ እሰድባችኋለሁ የምልበት ጊዜ በዛ። ስለዚህ ኢንተራክሽናችን ሁሉ በቃ እንዴት ልዝለፈው፣ አቋቋሙ፣ አኳኑ፣ አነጋገሩ እንዴት አድርጌ እሱ ቦታ ላይ ልምታውን፣ ሀሳቡን እንዴት ልረዳው፣ ይሄ ነገር ሀሳብ ትክክል ይሆን ብሎ መፈተን፣ ወደ ውስጥ ሳይሆን ውጭ ከፊት ለፊት ብቻ የምናረገውን አክት። ለምሳሌ ቦክሰኛ ከየት መጣ እንደምትሉኝ እርግጠኛ ነኝ፣ የምትሉ ሰዎች ማለት ነው። እያንዳንዱ ሰው አንድ አይደለም። ኦፍኮርስ ብትሉኝም፣ ኦፍኮርስ ትክክለኛ አስተያየት ነው፣ አስተካክላለሁ ለወደፊቱ ቀጥ ብዬ ለማውራት። ግን ሰው በተፈጥሮ ለራሱ የሚሰጠው ነገር ልክ እንደዛ ያ ሰው እንደሚያስበው ሊኮን አይችልም። ሰው የተፈጥሮ ራሱ የተለያየ ስለሆነ ለምሳሌ እኔ ቀጥ ብዬ እንደዚህ ማውራት ላልችል ይችል ይሆናል። ስለዚህ አክሴፕታንስ ያስፈልገኛል ማለት ነው። ኤርሚያስ ሲያወራ እንደዚህ ቀጥ ብሎ ማውራት አይችልም። የሚጠላው ሰው ጀስት እንደ ባህር ያ ልምዱ ነው ብሎ በፍቅር እንዲቀበልልኝ በትህትና እጠይቃለሁ። ከተቀበላችሁኝ፣ ካልተቀበላችሁኝም በትህትና እጠይቃለሁ። እና እንደዛ ለማለት ነው። ግን በፍቅር የምንኖርበትን አንተ እንዲህ አንቺ እንዲህ አንተ እንዲያ ሂስ ማድረግ መልካም ነው። ሰው የሚገነባው ትልቅ የሚሆነው ሂስ በመደረግ ነው። ይሄ ስህተት ነው ተብሎ ሲነገረው፣ ይሄ ስህተቱ ሲነገረው ግን
በጅምላ ጨራሽ አይነት አይደለም። እከሌ ከኬፋ ዘር ነው፣ እከሌ ከአጵሎስ ነው። እኔ ዘሮች ስም መጥራት ስለማይመቸኝ ነው። ምክንያቱም እኔ የኔ አስተሳሰብ ሁሉም ሰው እኩል ነው ብዬ ነው የማምነው። እዛ ኢንዶኔዥያ ይወለድ፣ ቻይና ይወለድ፣ አሜሪካ ይወለድ፣ የትም ሀገር ይወለድ በእግዚአብሔር አምሳል የተፈጠረ ፍጡር ነው። ስለዚህ ሊከበር ሊወደድ እና እኩልነቱ አስተሳሰቡ ሊከበርለት ይገባል ብዬ ነው የማምነው። ጎሳዬ ነው፣ የሰፈሬ ልጅ ነው፣ ጎረቤቴ ነው፣ እንደዚህ አይነት አስተሳሰብ ቢቀር መልካም ነው። ማለት በምናየው እና በምንልባችን እና አይምሯችን በነገረን መልኩ መሄድ ነው ያለብን እንጂ እከሌ የኔ እንትን ስለሆነ የሆነ አይነት ቅድሚያ ያስፈልገዋል አይነት አስተሳሰብ ኤክስ። እደግመዋለሁ፣ ኤክስ። ሰላም ሁኑ፣ መልካም ቀን። አስቡበት፣ እያንዳንዳችሁ አስቡበት። ስለ ጥላቻ ከውስጣችን የምናስበው ነገር መልካም ብቻ። ጠዋት ስንነሳ ዋው ተመስገን፣ ትላንትና አንተን አምኜ ተኛው፣ አንተ አምላክ ግን በመታመንህ እኔ እንድነሳ። እግዚአብሔር እኮ ማደራችንን ባይፈልግ እስትንፋሳችንን ብቻ መንጠቅ፣ ፔሬድ ዳን አለቅ። ለዛች ብቻ ማመስገን አለብን። ሌላ ወደድኳችሁ። ሰላም